በመጀመሪያ ምንም ነገር በተሰጠኝ አርስ ላይ ከመናገሬ በፊት ከሰሞኑ በሞጣ በደረሰው የመስጂዶች ቃጠሎ የተሰማኝን ጥልቅ ሐዘንና ቁጭት በራሴና በድርጅታችን ስም መግለጽ ፈልጋለሁ። ከዚህ በፊት በተለያዩ የኦሮሚያ ክልሎች ቤተክርስቲያኖችን በሚቃጠሉበት ጊዜ በተመሳሳይ እንደገለጽነው እኛ ይሄ ወደ ዴሞክራሲያዊ ስርዓት የምናደርገውን ጉዞ ሆን ብሎ ለማደናቀፍ ማህበረሰቡን አንድም በብሔር የብሔሩ ነገር ደግሞ በደም ባልሆን ሲላቸውና መቀስቀስ ሲጀምር በሃይማኖት በሁሉም መልክ ይሄንን ግጭት በማህበረሰቡ ውስጥ ፈጥረው ይሄ በሀገራችን ታሪክ ለመጀመሪያ ጊዜ ልንሰራ ምናስበውን ትልቅ ለመጀመሪያ ጊዜ በታሪካችን ልንሰራ ምናስበውን የዲሞክራሲያዊ ስርዓት ግንባታ ለማደናቀፍ የሚደረገው ሙከራ በምንም አይነት የማንቀበል መሆናችንን አንድ ጊዜ በጋራ ሁላችንም ከፍ ብለን እንግለጽላችሁ። ዛሬ ባብዛኛ የመጣነው እናንተም ለመስማት ነው። ስለዚህ እኔም ረጅም ንግግር አላረግም። ግን የተሰጠኝ አርእስ ከራስ ማስተዳደር ጋር በተያያዘ ስለሆነና አማን አዲስ አበባን በሚመለከት የተወሰኑ ነገሮች ስለተናገረ እኔ በአዲስ አበባ ላይ ያለን ፖሊሲ ወይም ራስን የማስተዳደር ሐሳብ አዲስ አበባን ብቻ የሚመለከት ሳይሆን ለምን ሁሉንም የሚመለከት እንደሆነ በተለይ ፌደራሊዝም ከሚባለው ጽንሰ ሐሳብ ጋር ትንሽ አያይዤ ለ10 ደቂቃ ያክል እናገራለሁ። በፌደራሊዝም ላይ እየተነሳ ባለው ጥያቄ በጣም የሚገርም ኩነት ከሰሞኑ እየተስተዋለ ነው። እየሰማችሁ ነው። አሁን አገሪቱ ፌደራሊዝምን ጥሳ ከዚህ በፊት የነበረውን ፌደራሊዝም ጥሳ ወደ አህዳዊ ስርዓት ልትሄድ ነው የሚል የፌደራሊስቶች ስብስብ እየተፈጠረ ነው። ናው በጣም የሚገርመው እነኚህ ስለ ፌደራሊዝም የሚያወሩ ሰዎች 27 ዓመት ፌደራሊዝምን ለመተግበር እድል ኖሯቸው ለአንድ ቀን እንኳን ያልተገበሩ ሰዎች ናቸው። ፌደራሊዝም የሚባለው ስርዓት ተነስቶ በጥፊ ቢመታቸው የማያውቁ ሰዎች ናቸው። ፌደራሊዝም ማለት ያልተማከለ አስተዳደር ማለት ነው። ፌደራሊዝም እውን እንዲሆን ሁለት መሰረታዊ ነገሮች መሟላት አለባቸው። አንደኛው ፌደራሊዝም ያለ ዴሞክራሲያዊ ስርዓት አይሰራም፣ ሰርቶ አያውቅም ቤትም አለ። ናው ያለፈውን ስርዓት በዴሞክራሲያዊነት የሚከሰው ያለ አይመስለኝ። እነሱም ለራሳቸው እንደዛ አይሉ እንደውስ በርሳቸው ሲገናኙ በተለይ ይኸው ህዝቡን እያጃጃል ነው ስለ ዴሞክራሲ እያወራን ይሉ እንደሆነ ነው እንጂ በእርግጥም ዴሞክራሲያዊ ስርዓት ፈጥረን እናውቃለን አይደል? ዴሞክራሲያዊ ስርዓት በሌለበት ፌደራሊዝም የሚባል ያልተማከለ ዴሞክራሲን የበለጠ መሬት የሚያሲዝ ስርዓት ተግባራዊ ስናረግ ነበር ቢሉ እንዴ እያወቅን ዝም ስንላችሁ አታብዙት ማለት አለን። እስካሁን እኮ ዝም የምንለው ያለ ነው። እስኪ ካለፈው ወደፊት የምንሄድበት ቀስ እያል እንደው በእርቀ ሰላምን በምንም ወደፊት እንሂድ እያል ነው እንጂ እኮ ያለፈው ረስተናል። እነሱ ግን ያለፈውን የረሳን እየመሰላቸው ነው መሰለኝ። ከነሱ በላይ ፌደራሊስት
ከነሱ በላይ ያልተማከለ አስተዳደር ተግባራዊ ሲያረግ የነበረ እንደሌለ አርገው ይነግሩናል። ይሄ ነገር መቀጠሉ ስለማይቀር ነው ገና ይሄ ምርጫ ከመጀመሩ በፊት ከወዲሁ አስተካክለን እንገንዘበው ብዬ ላነሳ የፈለኩት። ሰብአዊ መሰረታዊ የሆኑ ሰብአዊ መብቶችን ማክበር የማይችል ህዝብ የሚፈልገውን መንግስት መምረጥ የማይችልበት ስርዓት አስቀምጦ የለ ፌዴራሊስት ነኝ ሁሉም ራሱን ያስተዳድራል ቢል የከተማ ልጆች የአዲስ አበባ ልጆች ናቸው የከተማ ልጆች የሚሉትን እና ቱሪስት ብላል እንደዚህ አይነት እንጂ እዚህ ይሄ የኖርንበትን የምናውቀውን ነገር ለኛው መልሳት እንገረን ከመጪው ወዲህ ነው በኢትዮጵያ በነበረው ፌደራሊዝም ባለፈው 27 አመት የኦሮሞ ህዝብ ኦሮሞን ያስተዳደረው በየትኛው የ27 አመት ታሪካችን ነው የአዲስ አበባ ህዝብ አዲስ አበባን ያስተዳደረው በየትኛው የ27 አመት ታሪክ ነው የአማራ ህዝብ አማራን ያስተዳደረው የትም ቦታ ብትሄዱ የትኛውም ክልል ብትሄዱ ሁሉም ከማዕከል ሙሉ ጉልበት በያዘ ፓርቲ የሞግዚት አስተዳደር ውስጥ ነበር ይሄን ሁላችንም እናውቀዋለን ስለዚህ ስለ ፌደራሊዝም የሚያወሩ ከሆነና እኛን ወይም ሌሎቻችን የሚጠይቁን በፌደራሊዝም ከሆነ ስለ ፌደራሊዝም አንድ ሁለት ነገር እንነገራቸው አንደኛው ቅድም ያልኩት ዴሞክራሲያዊ ስርዓትና ፌደራሊዝም የማይለያዩ ነገሮች መሆናቸው ሁለተኛ ከፌደራሊዝም ጋር የተያያዘው ጥያቄ ፌደራሊዝም ማለት ያልተማከለ አስተዳደር ማለት ከሆነ ያ ያልተማከለ አስተዳደር ከየት ነው የሚጀምረው የት ድረስ ነው የሚሄደው የሚለውን ጥያቄ መመለስ ያስፈልጋል ናው እኛ የምናውቀው እውነተኛ ፌደራሊዝም ባለባቸው አገሮች ሁሉ ያልተማከለ አስተዳደር የሚሰራው ከቀበሌ ጀምሮ መጀመሪያ የቀበሌው ህዝብ ራሱን ማስተዳደር መቻል አለበት ከዛ ተሰብስቦ የወረዳው ህዝብ ከቀበሌው አልፎ ያለው የሚከተለው እርከን ላይ ያለው የወረዳ ህዝብ ተሰብስቦ ወረዳውን ማስተዳደር መቻል አለበት ከዛ ከፍ ብሎ በዞን ደረጃ ከሄደ ዞኑ ራሱን የዛው የዞን ህዝብ በመረጣቸው ሰዎች ራሱን ማስተዳደር አለበት በክልል ደረጃም ከሄድን ያ ክልል ህዝብ የመረጣቸው ሰዎች ራሳቸውን ማስተዳደር አለበት ፌደራሊዝም ይሄ ከሆነ በኢትዮጵያ ውስጥ ተተግብሮ ያውቅ በኢትዮጵያ ውስጥ ሆኖ ያውቅ ፌደራሊዝም እንዲሰራ የሚሆነው እኮ በእያንዳንዱ የስልጣን እርከን ላይ ለምሳሌ ቀበሌ አንድ ቀበሌ በስሩ ምን ያህል ሰዎች እንዳሉ በስሩ ያለው ህዝብ ራሱ የዛ ቀበሌ ህዝብ የመረጣቸው ሰዎች በቀበሌ የስልጣን ክልል ዙሪያ ባለ ጉዳይ ላይ አስተዳድሩኝ ብሎ ራሱ የመረጣቸው ሰዎች ሲያስተዳድሩት ከዛ በኋላ በወረዳ ደረጃ ያሉትም እንደዚሁ በወረዳው ስልጣን ክልል ውስጥ ባሉ ጉዳዮች ላይ የወረዳው ህዝብ የመረጣቸው ሰዎች ሲያስተዳድሩት እንደዛ ያያሉ ነው የሚሄደው የስልጣን ጠገጉን በደንብ ካስቀመጥን በኋላ የስልጣን ጠገግ ምንለው ምንድነው ለምሳሌ ወረዳው ራሱን ያስተዳድር ስንል ምን ማለት ነው በተወሰነ ደረጃ ወረዳው አካባቢውን ማስተዳደር የሚችልበት ገንዘብ ማሰባሰብ አለበት ሶ ለወረዳው የተሰጠ የታክስ ክልል መኖር አለበት በእነኚህ ጉዳዮች ላይ ወረዳው የራሱን የወረዳ ህዝብ ታክስ ያስከፍላል ዩዥዋሊ በብዙ ፌደራል በሆኑ ሀገሮች ውስጥ የቤት ታክስ የሚባል የነዋሪነት ታክስ የዛ የነዋሪነት ታክስ ዩዥዋሊ ለአካባቢው መስተዳደር የሚከፈል ታክስ ያ ታክስ ምን ያህል እንደሆነ ይታወቃል የዛ ወረዳ አስተዳደር የሰበሰበው ታክስ ምን ያህል እንደሆነ ለህብረተሰቡ ይገልጻል ሲወዳደር እኔ ብወዳደር በዚህ 5 አመት ውስጥ ይሄን ወረዳ በሚመለከት አሉ የሚባሉ ዋና ዋና ችግሮች እነኚህ ናቸው እነኚህ ችግሮች በሰበሰብኩት ታክስ ወይም በሌላ መንገድ ከታክስ ውጪ በመሰበስበው ለአካባቢው ህዝብ ስም በመሰበስበው ገንዘብ እነኚህ ነገሮች ሰራለሁ ብሎ እነኛን ማስፈጸም ነው ስራው ያ ነው ፌደራል በዛስ ማንም ጣልቃ አይገባበትም በዛ በሚሰበስበው ተለይቶ በተሰጠው ታክስ ኤን በዛ ወረዳ ውስጥ አሉ ብሎ ባስቀመጣቸውና ህብረተሰቡ በተቀበላቸው ችግሮች ዙሪያ ማንንም ጣልቃ ሳይገባበት ይሰራል
እንደዛ ያለ ተፍ ያለ ታክስ የሚሰበስብ ዞን ካለ the same thing ተፍ ያለ ደግሞ ከዛ በላይ ክልል ካለ እንደዚህ ፌደራሊዝም ማለት ይሄ ፌደራሊዝም ማለት ራስን ከታች ጀምሮ እስከ ላይ ድረስ ማስተዳደር ማለት ነው። በከተሞች ዙሪያ ይህ ምን ማለት ነው? ከተሞች እንደ አንድ የተሰባሰበ ማህበረሰብ መኖሪያ ቦታ ራሳቸውን ማስተዳደር አለባቸው። ዩዥዋሊ ከተሞች የሚያስተዳድሩን ለምሳሌ በአዲስ አበባ ደረጃ እንትን ብንል የአዲስ አበባ ከተማ ማስተዳደር ያለበት የአዲስ አበባ ከተማ ህዝብ የመረጠው ከንቲባ ነው። በየትኛውም የዓለም ፌዴራሊዝም ከዚህ ውጪ የሚተዳደር ከተማ ኖሮ አያውቅም። በየትኛውም አይደለም ከሌላ ክልል መጥቶ ተሹሞ ያስተዳድረው። ኢንፋክት አሁን ባለው በእኛ አገር ባለው ይሄ ምክር ቤት ተመርጦ ዘን ምክር ቤቱ የሚመርጠው አይነት አካሄድ ነው አሁን ያለው። እሱ ሁሉ መኖር የለበትም። እኔ ለአዲስ አበባ ከተማ መወዳደር ፈልጋለሁ የሚሉ የከተማ አስተዳደር ጎበዞች ነን የሚሉ የፓርቲ ተወካዮች ተወዳድረው ከንቲባውን በቀጥታ ህዝብ ነው መምረጥ ያለባቸው። ይሄንን ስንል ለአዲስ አበባ ከተማ የተለየ ህግ ያወጣን የሚመስላቸው ካሉ የኛ ስለ ፌደራሊዝም ያለን አመለካከት አዲስ አበባን ብቻ የሚመለከታል። እነሱ የሚከራከሩት አዲስ አበባ እኔ እሱ የሞኝ ክርክር ነው ይመስል። እኛ የምናወራው እኮ ባህር ዳርን ማን ያስተዳድር ብትለኝ የኔ መልስ አማራ አስተዳድር አይደለም። ባህር ዳርን የባህር ዳር ህዝብ የመረጠው ሰው ያስተዳድር ነው። አዳማን ማን ያስተዳድር ብትለኝ the same thing ኦሮሞ ያስተዳድር አይደለም ብለኝ የአዳማ ህዝብ የመረጠው whoever ከየትም ይምጣ because ያ የተመረጠው ሰው የሚያስተዳድረው ያንን ከተማ ነው። በዛ ከተማ ውስጥ ለሚኖሩ ሰዎች ሁሉ ኃላፊነት አለ። እየመረጠ ለነኚህ ሲሆን አስተዳድራለሁ ለነኚህ ግን ሆነ ጸጉረ ልውጥ ናቸው አላስተዳድርም ወይም እንደውና አማቸው ነው ምናምን ማይሆን ነገር አለባቸው ማን ነገር አይ በፍጹም እኮ ምንም ትርጉም የሌለው ነገር ሶ የኛ የአዲስ አበባ ፖሊሲ የአዳማን ፖሊሲ ነው የባህር ዳርን ፖሊሲ ነው የመቀሌን ፖሊሲ ነው የአሶሳን ፖሊሲ ነው የጋምቤላን ፖሊሲ ነው የጅግጅጋን ፖሊሲ ነው የድሬዳዋ ፖሊሲ ነው። ሁሉም ከተሞች መተዳደር ያለባቸው የዛ ከተማ ህዝብ ከየት መጣ ከየት መጣ ሳይባል የዛ ከተማ ህዝብ የመረጣቸው ሰዎች ናቸው። ማለት ምን ይሄ ነው? በፌደራሊዝም እና በዲሞክራሲያዊ ስርዓት ይሄ ነው ነው ከተማው የሚያስተዳድርበትን ታክስ ከየት ነው የሚሰበስበው? እየመረጠው ኦሮሞ ብቻ ታክስ ይከፍላል? አዳማ ውስጥ የሚኖር ኦሮሞ ኦሮሞ ብቻ ነው ታክስ የሚከፍለው? የሚያስተዳድረው ዘርፎር የሚመርጠው ኦሮሞ ነው ይላል እንዴ? ወይም ባህር ዳር ውስጥ አማራ አማራ ብቻ ነው? ወይም ትግራይ ውስጥ መቀሌ ውስጥ ለትግራይ ብቻ አንተ ከአማራ ክልል ከመጣ ወይም ከሌላ ቦታ ከመጣ ታክስ አትከፍልም ግድ የለም እኛ እንምርሃለን ይባላል? የሚመረጠው መንግስት የሚተዳደረው ያ ህዝብ በከፈለው ታክስ ከሆነ ሁሉም በዛ ቦታ ላይ ታክስ የከፈለ ሰው በዛ መንግስት ላይ ኃላፊነት አለበት። ይሄ ቆም መሰረታዊ የሆነ የዴሞክራሲያዊ እንትን ነው በፍጹም ሊገባቸው አልቻለም። ለዚህ ቆም ፌደራሊዝም በጥፊ ቢመታቸው አያውቁትም ምን እንደሆነ። ምን በምን ሂሳብ ነው ከአንድ ሰው ታክስ ተቀብለ ታክስ ከፍላል በሱ ታክስ ነው ያስተዳድራሉ ግን አንተን አይደለም የሚመለከተው የሚመለከተው ሌሎችን ነው። አሚን ምን ማለት ነው? መያዣ የመጨበጫ እኮ የጠፋው ነገር ነው እየተካሄደ ያለ። ለዚህ ነው በመሰረታዊ መንገድ ይሄ አካሄድ ወዴትም እንደማያዘልቅ ስለሚያውቁት ይሄ እውነተኛ ዴሞክራሲያዊ ስርዓት መፈጠር ተጀመረ። ከዚህ በፊት የነበሩት ትርክቶችና ተረቶች አይሰሩም። ካሁን በኋላ ሁላችንም በእያለንበት ራሳችንን የምናስተዳድር ሰዎች ልንሆን ነው። ይሄን አስቸጋሪው ነገር ለነሱ በፍጹም ሊገባቸው ያልቻለው ነገር ይሄ ነው።
ይሄ ካልገባቸው ደግሞ ያልገባቸው ፌደራሊዝም ብቻ አይደለም ዴሞክራሲ የሚባለው ነገር ምን እንደሆነ አልገባቸው። የሚያስቡት በ you know DNA የተመረጠ በDNA የሚተዳደርበት ሀገር ከሆነ እሱም የሚያስከዳቸው አይመስልም። እኔ መቼም የህዝብ ቆጠራ ሲተላለፍ በጣም ቅር ያለኝ ፓርቱ ለመጀመሪያ ጊዜ ወያኔ ከመጣ ለመጀመሪያ ጊዜ የህዝብ ቆጠራው ላይ አንድ ጥያቄ ያስገቡ ነበር። ድብልቅ ነኝ ካልክ መጽሐፍ ትችላለህ ድብልቅ ነኝ ብለህ። በፊት አባቶ ኦሮሞ እናት አማራ ኮሌጅ ኦሮሞ ነው እናት የራሷ ጉዳይ እንዴት ምደት ታውቃላችሁ እንዴ? አሚ ስፖክ አብሶሉትሊ ክሬዚ። ማንነት ስለራስ በራስ ማስተዳደር ወይም የሰልፍ ዲተርሚኔሽን የሚለውን ነገር ኮንሴፕት እንኳን በደንብ ያልተረዱት እኮ ሰልፍ ዲተርሚኔሽን ማለት አንተ ስለራስህ ማንነት ትወስናለህ ማለት አይደለም። ዴሬ ካባቴ እናቴን የበለጠ ወዳት እሱ ምን አገባውና ነው የለም አንተ በእናት አትቆጠርም ይለኛል። የሚደበብን ይሳብ ዮ ለዚህ ቆሞ ነገሩ በጠቅላላ የተምታተው ዮ እኔና ፕሮፌሰር መስፍን የታሰርን ጊዜ መጀመሪያ ላይ ብሔር የሚጠየቁ እስር ቤት ውስጥ ኢትዮጵያውያን እንደዚህ የሚባል ብሔር የለም አንተ ማንነህና ነው ምትነግረኝ ኢትዮጵያዊ የሚባል ብሔር አለ የለም የሚለው እኔ ኢትዮጵያዊ ነኝ ካልክ ኢትዮጵያዊ ነኝ ምን አገባ ዲ አይ ሌቭል ኦፍ ኢንሳኒቲ የእብደቱ ፖንት በጣም እኮ የሚገርም ነው። በኋላ ቁጭ ብለን እያወራን ነበር መርማሪው ጋርና እንዴ ለምን ታረጉ ማለት አላችሁ እንዴታ ሩዋንዳ ስለነበረው ጭፍጨፋ ታውቃላችሁ አይደል? ሩዋንዳ በጭፍጨፋው ጊዜ ሁቱና ቱትሲ በአይን እንደዚህ አይቶ መለየት አይቻልም። በጣም አስቸጋሪ በጣም ትሬንድ የሆነ አይፈልም። በሃይማኖት አንድ ናቸው፣ ሁሉም ካቶሊኮች ናቸው። ሶ ቤልጂያኖች በፊት በኮሎኒያሊዝም ጊዜ የፈጠሩት እነኝን ለመለያየት መታወቂያቸው ላይ ሁቱ ቱትሲ የሚል ከተዋል። አውቆ በዘር እንትናል የግድያው ጊዜ መታወቂያ እየጠየቁ ነው አንተ ማነህ ቱትሲ ነው ወይስ እንትን እያሉ ሲገሉ የነበሩት ይሄንን ነው ወይ ፍር እንደዛ ነው እንዴ? አዎ እንደዛ ነው። የለም እንግዲህ ኢትዮጵያዊ ነው የወለዳችንም ኢትዮጵያዊ ነው። ሶ እኛ ራስን ማስተዳደር ስንል ራስን ማስተራረም የሚጀምረው በነገራችን ላይ ከመንግስት ጋር ያለን የመጀመሪያ ግንኙነት ቀበሌ ላይ መታወቂያ አልታወጡ ስቴ አይደል? መንግስት የሚባለው መታወቂያ ይሄ ነው። አብይን መቼ ታገኙታላችሁ? አታገኙት። ቴሌቪዥን ላይ ወጣ። በቀበሌው ሰውዬ ጋር ትገናኛላችሁ ወይስ ይሏል? መጀመሪያ መንግስት የሚባለው ነገር መታገኙት እዛ ቦታ ያንተን የአካባቢ ነዋሪነት መታወቂያ የሚሰጥህ ያቀበል ሰው ሲወለድ በአካባቢው መመዝገብ ያለበት እዛ ቀበሌ ነው። መጀመሪያ መቆጣጠር ያለብን ያን የቀበሌ መንግስት መጀመሪያ። እሱን ስትቆጣጠር የጨዋታ ይመስላችሁ? ይሄ እኮ ምን ያህል ኢምፖርታንት እንደሆነ በቀይ ሽብር ጊዜ የነበራችሁ ሰዎች አይታችሁ። በቀይ ሽብር ጊዜ የነበሩትን ብዙ ግድያ የተፈጸመባቸውን ቦታዎች አይታችሁ እንደሆነና ያልተፈጸመባቸውን ብዙ ዲተርምን የሚደረግ የነበረው በቀበሌው ሊቀመንበር ማንነት ላይ ነው። እኔ በደንብ አስታውሳለሁ ሳሪስ ውስጥ አቶ ቦጋለ የሚባሉ መጀመሪያ ብርሃኔ የሚባል የቀበሌ ሊቀመንበር ተሾሙ። በደንብ መጀመሪያ ያደረገው ብርሃኔ የሆነ አዲስ ጎማ ፋብሪካ ወራ የሚሰራ የነበረ ሰው የኔ አባታቶ ነጋ ምስሪ ሆስሊ ፔጆ ነበረ። በመጀመሪያ ሄዶ ለቀበሌው ስራ ያስፈልጋል ብሎ ፔጆን ወስዶ መንዳት ጀመረ። አዘ መጀመሪያ ሰው ይሄ ለከፍተኛ የመንግስት ስራ ያስፈልጋል ብሎ ወሰደ።
ከዛ በኋላ በቃ ትንሽ እንደው የተሻለ ለበሰ ወይ የተሻለች ምትሉ መልክ ያላት ሴት ምትባል ነገር በቃ አልተረፈም በቃ ጨረሰው ነው ማለት ነው። በኋላ ሰው አበረ በጣም እንትን አደረገና በቀበሌ ምርጫ ላይ አቶ ወጋለን መረጠ። አቶ ወጋለ በዛ ጊዜ እኛ ምድረገነት የሚባል እግር ኳስ ቡድን ነበር የሱ የበላይ ተባቂያችን ነበሩ። ሰፈሩ በሙሉ ያውቁታል። በአታዩ በጣም የተከበሩ ሰው ነው። እኛ ሰው ያደረጉት ከዛ በኋላ በአካባቢ ወጣት ለማሰር ደርግ ሲፈልግ ኦር የከፍተኛ ሰዎች ምናምን ለዚህ እንደዚህ አይነት ሰዎች እንፈልጋለን ተዘጋጁ ሲሉ ቀስ ብለው ትናንሽ ልጆች ልከው በየቤቶቻቸው ይሄዱ ዛሬ ይዟቸው ሊመጡ ነውና አውጡ ይላሉ። በዛ መልክ በጣም በጣም ብዙ ወጣት ነው ያደረጉት። ለዚህ ነው ቀበሌ ላይ ነው መንግስት የሚጀምረው የምትገናኘው ከቀበሌ ጋር። ሶ ይሄ ምርጫ መጀመሪያ ቀበሌያችንን የምንቆጣጠርበት ከዛ ወረዳችንን ራሳችን በመረጥናቸው ሰዎች እንትን የምናደርግበት አይ ቀበሌው ዘን አውቁታላችሁ አይደል? ማን ምን እንደሆነ ታውቁታላችሁ። ማን መሬት እንደሚሸጥ፣ ማን እንደሚያጭበረብር፣ ማን ግቦ እንደሚበላ በደንብ ታውቁታላችሁ። ሶ ጤነኛ ካልሆናችሁ በቀር እንደዛ አይነት ሰው አትምርጡ። በእርግጥ ይሄንን አካባቢ ማን ነው በተሻለ የሚያስተዳድረው ብላችሁ የምታውቁት እናንተ ናችሁ ትመርጣላችሁ። ሴም ቲንግ ወረዳ ለዚህ ነው መንግስትን እናውርደው መሬት ላይ እናውርድና ከታች ጀምሮ ዴሞክራሲያዊ የሆነ ራሱን ማስተዳደር የሚችል ማህበረሰብ ለመጀመሪያ ጊዜ በታሪካችን እንፍጠር። ያንን ከፈጠርን ትልቁን አቀበት ወጥተናል። እዛ ነው ቆዳ ከጀመርን ማህበረሰባችን በደንብ በቀበሌ ደረጃ ከተደራጀ ከዛ በኋላ ደግሞ በወረዳ ደረጃ የሚመርጣቸውን ሰዎች ካወቀ ሲያበላሹ መጣል እንደሚችል ማስወገድ እንደሚችል ሲያውቅ ያኔ ከላይ ያሉትን ዞን በለው ክልል በለው ከዛ በላይ ያለ ፌደራል መንግስቱንም ቢሆን መቆጣጠር እንደምትችል በደንብ ታውቃለህ። ይሄ ነው እየመጣ ያለው አውሮፋስ። ይሄ ነው የሚያስፈራቸው እንዲህ አይነት ራስን ማስተዳደር ሊመጣ። እንዲህ አይነት ራስን ማስተዳደር ከመጣ ይሄ የመንግስት ባለስልጣን ስታዩ ምትርበተበቱት ነገር አለ እሱ ሁሉ ሊቀርብ መርበትበት ቢጀምረው እሱ ነው። እነዚህ ሰዎች ምን ሊሉኝ ነው? ነገ ሊመርጡኝ ነው ሊያ ላይመርጡኝ ነው የሚለው እሱ ይሆናል። መንግስት ከህዝብ በታች ወረደ የምንለው ያኔ። ለዚህ ነው እንዴት ኢምፖርታንት እንደሆነ ይሄ ምርጫ በፍጹም በፍጹም አንደር ኤስቲሜት ታደርጋለህ። ቅድም አማን እንዳለው ይሄ በጩኸት በምናምን የሚደረግ ነገር አይደለም። ይሄ ስር የሰደደ ራስን ማደራጀት ከወረዳና ቀበሌ ጀምሮ አደራጅቶ መንግስትን አገርን ባለቤት መሆን ማለት ነው። ያ ነው አሁን ከፊታችን የመጣው። ዝም ብለን በቀላሉ የምናየው ነገር አይደለም። ወይም እነሱ ዲስትራክት ሊያደርጉን እንደሚፈልጉት በየቦታው ግጭት እየፈጠሩ በእለት ተቀን ሌላ ነገር ሳይሆን ማናስበው ስለዛ ግጭት እንዲሆን ነው። እዚህ ጋር አንድ ቦታ የተነኩሳሉ ዜን ጧት ማታ ወሬው ስለሱ ሆናል። እዛ ጋር አንድ ዩኒቨርሲቲ ውስጥ ግጭት ፈጥራ ታውቃላችሁ። ሴም ፒፕል ናቸው ይህንን የሚፈጥሩት። ማን ገንዘብ እንዳለው ማን ሆን ብሎ እንደሚያጋጭ አንድ ተማሪ ከኬትስ ቦታ መጥቶ ዩኒቨርሲቲ ገብቶ ትምህርት ከመማር ባሻገር ወጥቶ መጀመሪያ ዘሩ ጋር መሄዶ የሚወሸቅበት ከዛ በኋላ ደግሞ እንዴት አይነት ግጭት እንደሚፈጥር የሚያስብበት ይታያችሁ። በ17 ዓመት ልጅ ያ ሊኖር አይችልም። ከኋላው ይሄንን ግጭት እየፈጠሩ አገሪቱ አልተረጋጋችም፣ ለዴሞክራሲ ብቁ አይደለችም፣ ስለዚህ እንደ በፊቱ እኛ እናውቅላቸዋለን የሚሉ ሰዎች መግዛታቸውን የሚቀጥሉበትና የጀመሩትን ዝርፊያ የሚቀጥሉበት መንገድ ነው የሚፈልጉት። እሱን እንትናለ ያ ነው የዚህ ምርጫ ሲግኒፊካንስ። እሺ ያ ነው የዚህ ምርጫ ኢምፖርታንስ። ስለዚህ እኛ ስለ አዲስ አበባ ስናወራ እኛ ስለ አልተማከለ ማስተዳደር ነው የምናወራው። እኛ ስለ አዲስ አበባ ስናወራ የአዲስ አበባ ከተማ ማንኙን ከንቲባ ማንኙን ብቻ አይደለም፣ የወረዳ 15 አስተዳዳሪዎች እነማን ይሆኑ፣ የቀበሌ 3 አስተዳዳሪዎች እነማን ይሆኑ
እኛ እንደነሱ ከላይ ሆኖ የቱ ጋር ነው ገንዘብ የሚዘረፍበት ቦታ አለ? እኛ ከታች ሆኖ መጀመሪያ ህብረተሰቡ እንዴት ይተዳደር? አሁን በወረዳ ደረጃ አስተዳደረና ወረዳ ደረጃ እያደራጀን ያለናቸውን ወረዳዎች እያረግን ያለነው ምንድነው? እያንዳንዱ ወረዳ አሁን በወረዳው ውስጥ አሉ የምትሏቸውን 10 ዋና ዋና ችግሮች ቁጭ ብላችሁ አጥንታችሁ በምርጫው ጊዜ እኛ ብናሸንፍ እዚህ ወረዳ ላይ ይሄን ነው የምናረገው ብላችሁ ነው ለህብረተሰቡ መንገር ያለባችሁ። በዛ ነው መመረጥ ያለባችሁ። ያው ከነኚህ ነገሮች ከነኚህ ከመጣጥሷቸው ነገሮች ውጪ ውስ አንዱ መቼ እንደ በፊቱ አንሰርቃችሁ የሚል ኖራል ያስባሉ አንዳል ይሄ በጣም ቤዚክ ስለሆነ ማለት ከዛ ውጪ ግን ዩ ኖ አንዳንዶቹ ችግሮች እኛ ወረዳ 23 ቁጭ ብለን ስናወራ የሰማነው እንትና ትምህርት ቤቱ የወረዳ 23 ውስጥ አለ አንድ ሁለተኛ ደረጃ ትምህርት ቤት በወረዳ በተሰጠው ባጀት መሬቱን በኮብልስቶን ሊያስመጥዝ ይዘጋጃል። ክርክር ይነሳል። አስተማሪዎቹና እንትሮቹ አስተማሪዎቹ ምን ይላሉ? ከዚህ በፊት እኮ አንድ ትልቅ ችግር አለበት ይሄ ትምህርት ቤት። የሴቶች ሽንት ቤት የለውም። ሰውነቱ ወጭም ያው ግድ የለም። ሴቶች ምንሽና ትምህርት ቤት ከገቡ ጀምሮ ሽንት ቤት ነው። ስለዚህ እስኪ መጀመሪያ ይሄ ኮብልስቶን ከማንጠፍ ግድ የለም። አንድ አመት በኋላ እንቻልና በሚቀጥለው አመት እንትን እናስመጥፍ። ለአሁኑ ግን ሽንት ቤቱን እናሰራ የሚል ክርክር ይነሳል። ይሄንማ አትችሉም። ከወረዳ የሚመጣው ባጀት ለኮብልስቶን ተብሎ ስለሆነ የሚመጣው ኮብልስቶን ማስራት ከክልሉ ከአዲስ አበባ ለወረዳው ባጀት እንትን ሲደረግ ለኮብልስቶን ተብሎ ነው። ሶ የወረዳ ህዝብ ቁጭ ብሎ ለኔ የሚብሰው ችግር ምንድን ነው? እኔ አሁን ካለብኝ ችግር አንጻር የሚብስብኝ የቱ ነው ብሎ እንኳን መወሰን አይችልም። እሱን ካልወሰንክ እንዴት ነው ራስን አስተዳደርክ የምትባለው? ወደዛ እንድንሄድ ነው እየተዘጋጀን ያለነው። ወረዳዎችን እያዘጋጀን ያለነው ለዚህ ነው። የአዲስ አበባ ከተማ ነዋሪ በትላልቅና በየጊዜው በሚፈጠሩ ግጭቶች አይናችሁን ከኳሱ ላይ እንዳታነሱ። ኳሱ ያለው ራስን ማስተዳደር ራስን ለማስተዳደር መደራጀት ነው። መደራጀት ከየት? ከቀበሌ ጀምሮ ወረዳ ድረስ መደራጀት ነው። ከዛ የምርጫ ሁለት ይለይልናል። ሰዓት ያልቋል። ስለዚህ ይሄ የምላችሁ አዲስ አበባ ያልኩ ማላወራበት ምክንያት አዲስ አበባ ያጠቃላይ ያልተማከለ አስተዳደር የደረሰበት እብደት ማሳያ ስለሆነ ነው እንጂ እኛ በአመለካከት ደረጃ ሁሉም ከተሞች የትም ቦታ ያለ ለምን 5000 ሰው ለምን 10000 ሰው አይኖርም እዛ ቦታ? ሁሉም ራሱ እዛ ጋር የሚኖረው ህዝብ የመረጠው አስተዳደር ይኑረው ነው። ይሄንን ደግሞ ተግባራዊ እንደምናደርግ ብትመርጡን ለቅንጣት ለአንዲት ደቂቃ አትጠራጡ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።